ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ሰላም ጤና መኝላችኋለሁ እንኳን ለኢሬቻ እንደዚሁም ደግሞ ለኦርቶዶክስ እምነት ተከታዮች ለግሸን ማርያም በሰላም አደረሳችሁ እንላለን ለእናንተ ይጥቀማሉ በተሰማቸው መልካም ናቸው ብለን ያሰብናቸው የተለዩ መረጃዎች ይዘን ተከስተናል መጀመሪያ እናስቀድመው የመቅደስ ጸጋዬን መረጃ ይሆናል ከአመታት በፊት አልተሳካ ጋብቻ አድርጋ የነበረችው አርቲስት መቅደስ ጸጋዬ በአዲስ አመት ተሞሽራለች ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብም ይከለከል ዘንድ ከቶ እንደማይቻል አወኩኝ የሚል ጥቅስ ከሚከተለው ፎቶዎች ጋር በኢንስታግራሟ አጋርታለች መቅዲ በማስከተልም የዛሬ 2 አመት በህይወቴ እጅግ ትልቅ ፈተና ገጥሞኝ ነበር በአብዛኛው ጊዜ የተለያዩ ህይወት ፈተናዎች ሲያጋጥሙኝ ማልፈባቸው የራሴ መንገዶች ቢኖሩኝም ይሄኛው ግን ፍጹም አዲስ በአእምሮ ሳይሆን በስሜት የሚመራ የማሰብ አቅምን የሚወስድ ነበር በማለት በሰዓቱ ለግሸን ማርያም ተስላ እንደነበረና በመጨረሻም ጸሎቷን እንደሰማቻት በዚህ መልኩ ገልጻለች የእናቴ ቅድስት ድንግል ማርያም ምልጃዋ ደርሶ በተለያዩ ህይወት ማዕበል ውስጥ አለፌ የልጅዋና የሷን የክብር መግለጫ እንደሆን አደረገችኝ ክብር ሰማይና ምድር ለፈጠረው ለድንግል ማርያም ልጅ ለኢየሱስ ክርስቶስ ይሁን በማለት እሱ የእንደገና አምላክ ነው እና ወዳጆቼ የግሸኗ መቤት ሰሚናት ስለደረሰችልኝ ነው በዚህ አመት ደጃፏን ለመርገጥ እድሉን ላገኘችው በጸሎታችሁ አስቡኝ የድንግል ማርያም በረከት በሁላችን ይደር አሜን ብላለች እኛም እንግዲህ ጸሎትሽ ስለተሰማና ሁለተኛ ህይወት ስላገኘሽ እንደዚሁም ይሄኛው ጋብቻሽ ደግሞ መልካም እንዲሆን እንመኛለን እንኳን ደስ አለሽ በድጋሚ የአብርሃምና የሳራ ያድርግልሽ ነው ምኞታችን ወደሚቀጥለው ሰሞናዊ መረጃ ወስዳችኋለሁ ይሄ እንኳን ከኢንተርቴንመንት ወጣ ይላል ኢትዮጵያ የተባበሩ መንግስታት ድርጅት ባለስልጣናትን ከሀገር እንዲወጡ ማዘዟን በ72 ሰዓት ኢትዮጵያ ለቀው እንዲወጡ ማዘዟን አስመልክቶ ውርጅብኝ የወረደብን ይገኛል አሜሪካ ይህንን በጣም በከፍተኛ ሁኔታ አውግዛለች እነዚህን 6 ሰዎች መልሳችሁ ወደ ኢትዮጵያ ካልመለሳችሁ እኔ አጸፋ ሰጣለሁ በማለት እየዛተች ትገኛለች ሮይተርስ የዜና ምንጭ ዛሬ እንደዘገበው የዋይት ሃውስ ፕሬስ ጸሐፊ ጆን ሳኪ ዛሬ በሰጡት መግለጫ በኢትዮጵያ የሰብአዊ ድጋፍን በሚያደናቅፍ ላይ አሜሪካ ማዕቀብ ከመጣል ወደ ኋላ እንደማትል አስጠንቅቀዋል። የሬዲት ሰራተኞች መባረር በኢትዮጵያ ውጭ ጉዳይ ሚኒስቴር የተገለጸው የዓለም ሰብአዊ እርዳታ ኃላፊ መንግስት እርዳታ እንዳያደርስ በማድረግ በትግራይ በክልል በመቶ ሺዎች የሚቆጠሩ ሰዎች ለረሃብ መጋለጣቸውን ከተናገሩ ከሁለት ቀናት በኋላ መሆኑን አላፊው አብራርቷል። ዋይት ሃውስ እንግዲህ ለጋዜጠኞች በሰጠው መግለጫ ታይቶ በማይታወቅ ሁኔታ የኢትዮጵያ መንግስት የተባበሩት መንግስታት ድርጅቶች አመራር ማባረሩን የአሜሪካ መንግስት እንደሚያወግዝ እንዲሁም ድርጊቱ መቆም እንዳለበት ገልጿል። የተባበሩት መንግስታት ጸጥታው ምክር ቤትና ሌሎች ሀገራትም የሰብአዊ ድጋፍ እርምጃዎች ማደናቀፍ ተቀባይነት የለውም በማለት እነዚህ የተባረሩት 6 ኢትዮጵያ ውስጥ እየሰሩ የሚገኙ የዩናይትድ ኔሽን እና የዩኒሴፍ ሰራተኞች ተመልሰው ስራቸው ላይ ካልዋሉ እጥፍ የሆነ ቅጣት እንደሚቀጡ የአውሮፓ ዩኒየንም እንደዚሁም አሜሪካ አስጠንቅቃለች ማለት ነው። የኢትዮጵያ መንግስት እነዚህ ሰዎች ከስራቸው ውጪ የተለያየ መልካም ያልሆነ ነገር ሲሰሩ አግኝቻቸዋለሁ ብለው ነው እንግዲህ ከአገር ያባረረችው ወይ ደግሞ በ72 ሰዓት እንዲለቁ የጠየቀችው። የትኛውም ዋይት ሃውስ ሚሁን የነጆ ባይደን አመራር አድሚኒስትሬሽን ሚሁን አውሮፓ ዩኒየን እነዚህ ሰዎች ምናልባት ተሳስተው ሊሆን ይችላል ብሎ እንኳን አልመረመሩም ቀጥታ እኛ ላይ ነገሩ እንደፍድፈውት ሰዎች ልክ ንጹህ እንደሆኑ ቆጥረው እንደገና እነዚህ ሰዎች ስራቸውን ካልሰሩ ማስፈራሪያና የተለያየ ዛቻ እየላኩብን ይገኛሉ። እንግዲህ በአዲስ አመት ይሻሻላል የተባለው የአሜሪካና የኢትዮጵያ ግንኙነት እጅግ በባሰ መልኩ እየተበላሸ እዚህ ደረጃ ተደርሷል። ኢትዮጵያ እንግዲህ በአቋማ ነው መጸናው አሜሪካም ይሄንን
ዛቻዋን ወደ ሌላ ማቀብ ተቀይረዋለች የሚለው ነገር ብዙዎቻችንን ያነጋገረ ይገኛል። እንግዲህ 2014ን በዚህ መልኩ ጀምረናል። እስቲ እየተከታተልን ያለውን ነገር እናቀርባለን። ያው ከአሜሪካ ጋር መጣማመዱ በጣም መልካም ነው በያላምንም። ነገር ግን መንግስት ደግሞ እነዚህ ሰዎች ሲሰለሉ መስራት የነበረባቸውን ስራ ሳይሰሩ ሲቀሩ ካገኘ የማባረር ሙሉ ስልጣን አለው። ያው እነሱ ያው ደሃናቹ የተባላችሁን ስሙ፣ እኛ የፈለገውን ሰው ልከን የፈለግነውን ነገር ማድረግ እንችላለን፣ ጉልበት አለን እንብምትሉ ከሆነ ያው ምንረዳችሁን እናቆማለን ይመስላል ዛቻው። ያው እንግዲህ ለሚመጣው ነገር መዘጋጀት ነው። ከዚህ በፊት ኤርትራም የዚህ አይነት ችግሮች ገብታ እንደነበር እናስታውሳለን። ለዛም ነው ኤርትራ ከአለም ለብዙ አመታት ተገላይ ነበረው። ለሰዓቱ ያዝነላችሁ መረጃዎች እነዚህ ነበሩ። እስቲ በነገሮቹ ላይ እንወያይ። ደግሜ በሌላ መረጃዎች እስከማገኛችሁ ድረስ ሰላም ቆዩኝ። መልካም የኢሬቻ በዓል እመኛለሁኝ። መልካም የግሸን ማርያም በዓል እመኛለሁኝ። ኢትዮጵያ ለዘላለም ትኑር። ጤና ይስጥልኝ።